ዛሬ የምንገኘው ታምሪን ስቱዲዮ ውስጥ ነው። ስለ አጋፋሪ የተሸለምኩበት በጉማ 9ኛው ሽልማት ላይ በተሸለምኩበት አጋፋሪ ተከታታይ ድራማ ላይ ከዞላው ጋር በጣም ወደው ማከብረው ዘላለም ምጽላል ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። እንዳልኩ በጣም ትልቅ እድል ነው ግን ለፕሮዳክሽን ከባድ ነው ለሚሰራው ሰው ከባድ ነው በየጊዜው አዳዲስ ገጸ ባህሪያትን ይዘው የሚጫወቱ ተዋንያንን ማምጣት ከባድ ነው ምናቃቸው ሲትኮሞች ላይ ወይም ሌሎች ተከታታይ ድራማዎች ላይ ያሉት ገጸ ባህሪያት ያሉት ተዋንያን ናቸው የሚቀጥሉት አንድ ክፍል ሰርተው ነው የሚሄዱት ሁለት ይሆናል አንድ አለ ሁለት ይሆናል አዎ ሁለት ተበር ነው አዎ አዎ ያልሸኘነው አለ ልክ ነው አልሄድም ብሎ ያስቸግራል እንጂ ሌሎቹ አንዳንድ ነው ሰርተው የሚሄዱት ደግሞ ልክ እንዲህ አይነት ስራ ሰራ አቅም ያለው ሰው ይፈልጋል የመጡት ሁሉ በጣም አሪፎች ናቸው ነገረኝ ከዛ በኋላ ታሚ እንደዚህ ሆስፒታል ውስጥ ነውና የሪሳ ክፍል ውስጥ ነው ምናምን ሲለኝ ያዩዋቸው ፊልሞች ካሉ ምናምን ላስብ ሞከርኩ ይመስላል ምንም አቆ ነገር የለም አይገርምም እሺ የሪሳ ክፍል ምን ማረግ እንትን ማረግ ምናምን መገነዝ ሬሳ ክፍል አጥቦ መገነዝ ነው ምናምን ሲለኝ በዚህም ትንሽ ነገር እንት ሩቅ ነው እኔ ደግሞ እንደዚህ አይነት ኤክስፒሪየንስ የለኝም የቅርብ እግዚአብሔር ይመስገን የቅርብ አዘንም ገጥሞኛ አያውቅም እንኳን እንደዚህ ምናምን የማየት አዎ ሶ መገነዝ ምንም ነው አይደለኝም አልኩት እኔ መገነዝ ማለት ሶ ችግር የለውም እሱ ፊልሞች ሪኮመንድ አደርጋለሁ እንትኖች ዳይሬክተርም አለ ምናምን ሪሰርች ሰርቻለሁ ምናምን አለኝ ደግሞ ብዙ አይቷ ማለት ብዙ ጊዜ ተዘጋጅቶበታል መሰለኝና ይዞኝ መጣ እዚህ ስቱዲዮ ማለት ስመጣ አንደኛ ክፍሉ ይቀዘቅዛል ቀዝቃዛ ነው ክረምት አልነበረ ግን የሆነ ክረምት አልወጣም ነገር ጨርሶ ህዳር ነገር ነበር የጀመርነው እንትኑ ቀረጻ ከዛ በፊት ቀደም ብሎ ነው እንትን ያለው ሲመጣ ቀዝቃዛ ያለ እና ክፍሉ ሲገባ ጨለም ያለ ነው እንደምታየው ነው ነው ሪሳ አስክሬን የሚል ሐሳብ አለ እዛ ታሪኩን ነገረኝ እንደ አጣቢ ናቸው ከዛ መንፈስ የእንትኖቹ መንፈስ ይነሳና ያወራል ሲል በጣም ደነገጥኩ ምንድን ነው የሚያወራው ማለት አንተ አትሰማም እነሱ ያ ዋናው አክተር ነው የሚሰማው እና ትንሽ ዊርድ ነው ነገሩና ማን ይካል ሰሞ ማለት እንዴት ነው አንተ መስሙ ያኛው ሰውዬ ብቻ ነው አብሮ የሚሰራው ሶ አሌክስ ነው የምትሰማው እሱ ያወራ ማለትም የማየትም ችሎታ አይደለም ማው አልበቃህም ነው የሚባለው ለዛ አልደረስክ እንደሱ ነው የምትሆነው ሳይው ስቱዲዮ ተገንብቶ ምናምን ተፈረው በጣ ካንቱ ነው ጋርም ተገጣጥ እዚህ መንፈስ ይነሳ ምናምን ጥሩነቱ በኋላ ለካ ሲሰራ ክሩ አለ አቻላቾ ማው እንዴ ስትመጣ ምን ተሰማ ስታየው ቦታው አይ ገና ስናወራ እንግዲህ ዋናው ስራው የኔ ሊሆን ነው ያው እኔ እንግዲህ እንኳንስ መገነዝ አይደለም የሞተም ሰው አይቻለቅ ሳጥኑን አይቻለው ሳጥኑ ውስጥ ከቅርብ ቤተሰብ ጀምሮ አይቻለው ግን ሞቶ እንደዚህ የማየት አስክሬኑን የማየት ምንም እድል የለኝ እንኳንስ ሌላና ይሄ አጥቦ ምን ብሎ ምናምን አይሱ ችግር የለውም ብዙዎችም ነገሮች እኔ አጥንቻቸዋለሁ እንትን ቤቶች ሂጅ አይቻለሁ ምናምን ሲል አይ በቃ ና ይሆናል አይሆንም እናመጣ የምርም አሁን መገነስ ሲባል እንትን ይለኛል ካራክተሩ አይፈራም ምንም ችግር የለበትም እንደማንኛውም ስራ ማለት ነው የሚሰራው እንደኔ ሳስብ አንዳንዴ ጣት ስናስር እና ጆሮ ምናምን ስናስገባ የሆነ እንትን ይመጣብኛል ሌላው እንትኑን እንዳለ ሲትኮሙን እንዳይጫነው እንፈራ ነበር የሞት ነገር ላይ ረጅም ጊዜ ማውራት ነገር ተመልካች ፈልጎ የመከታተል ነገር ያስቸግራል የሚል ሐሳብ ነበር ግን እንደመነሻ ነው ረጅም ጊዜ አንወስድም እሱ ላይ እንደመነሻ ነው ከዛ ይሄ ሰውዬ እንዲህ ነው ፕሮሰሱ አለፈ ነው
የኢንተርኔት አስተውሷል የመጀመሪያው የተስፊሽ ተስፋዬ ማም በሱ ነውና አሁን እሱን سنሰራ ለኛም የመጀመሪያ ነው ለሱም እንደ አይነት ኤክስፒሪየንስ የለውምና ሳጥኑስ መግባት አለበት ሲባል ያለው ነገር በቃ ነው ወይ በሌላ ነገር ቢታለፍ ሁሉ አሳስበኝ ነበር ግን ደሞ የመጀመሪያ ኤፒሶድ ስለነበረ እሱ አይረሳኝም አዎ እሱ በጣም እንትን ይል የመጀመሪያም ስለነበር በደንብ እንድታይ ፈልገን ነበር በደንብ ታጥቦ እንትን በደንብ እንደውም እንደሱ ያጠብ ነው አላስተውስም በደንብ ዳኒ ናጥብ ነው አልመሰለኝ ዳኒ ጢሞ ዳኒ ናጥብ ነው አላ እንደውም ካላጠባችሁኝ አለ አንዳንዶቹ አንታጠብም ይላሉ ፈራ እግሬ ብቻ በቂ ነው በኋላ በኋላ የተሆነ መጣ የእውነት የእውነት ይፈራሉ አንዳንዶቹ ግን እኮ እኛ የሚገነዙትን ወይንም የሚያስተካክሉትን ሰዎች ሰራን እንጂ የምራሁን የሞቱትን ስሩ ቢባል የመቀበሉ ነገር አንተ ተቀበል ነበር ከባድ ነው እንድጅ ተጣጣባለ ትገነዛለ ቢባል በጣም በጣም የሚፈትን ነገር ነው የሚመስለኝ በጣም ተባለ ይሄን ፈርተውም ይቀሩ አሉ አዎ በኋላ ግን ሲያዩት ከባድ ነገር እንዳልሆነ በጣም ዝም ብሎ ተደረገ ወይም ተገነዘ የሚሉ ነገሮችን ከማሳየት ውጪ እንደ በፊቶቹ ዝርዝር ነገሮች ውስጥ መግባት እየቀነሰ መጥቷል ግን ሴቶቹ በጣም ነው ማደንቃቸው አው ያው እጅግ በጣም በጣም በቃ እንደዚህ ነው ለሞያ መሰጠት ማለት ነው አንዳንዶቹ ደግሞ መጀመሪያ ምን ነው ተሳረጋለሁ መሰለኝ ጧት እናንተ ያወለድስ ነው እንደርሳ ጧት መጥቼ አያሉ ሲመጡ ብስ ማለት ነው ለብቻቸው ይፈራሉ ገና ሲገቡ አማትቦም ይገባል ምናምንና መንፈሶ እየቆየ ከአምስት ሰዓት በኋላ ምናምን የሚለቃቸው ከዛ ከሰዓት ላይ ምናምን ካልታጠብን ወደምን እንደሚሉት አዎ በጣም ደግሞ ግን ከነ ያስደነግጣል መጀመሪያ አዎ መጀመሪያ ያስፈራል ግን ማጠቢያውን ስታይ እና ደግሞ ለቀረጻ ተብሎ ያሉት ሳጥኖቹ ውጪ ነው የሚቀመጡት እንደውም እዚህ ምንቀርጽበት እንትን የሚሉ ሰዎች እንዳይረበሽ ሁሉ እንሸፍናቸዋልና ገና ስታዩ አለው የሆነ ነገር የሚከብድ ነገር አለው ከብዳለው እሱን ሁሉ አልፈው ሲመጡ በጣም ይገርማል እንደ ብዙ ደግሞ ያስገረሙን አሉ ማትረሰው ታሪክ አለ በጣም ውስጥ ይቀር በፐርፎርማንስ አይደለም እሱን መጣበት አለ በስቶሪ አዎ ከስቶሪዎቹ ያረባ ሀገር ትይይ በመልሳቸው አሁን አንዳንድ አሁን ስልጣኑ ያንተ አይደለም መንፈስ ማውረሱ አይውሽ ትይይ ወደ ህይወት መልሽ አንድ ቻንስ ወሰጣቸው እንደገና ይከለሱ ይባል ካረባ ሀገር የመጣችው በጣም የብዙ ሰዎችን ህይወት እንትን የሚል ነው እዚህ ቤተሰብ የሚጠብቀው ሌላ ነው እዛ የሚያሳልፉት ህይወት ነው በጣም ትልልቅ ጉዳዮች እኮ ነው አንዱ ኤፒሶድ ለአንድ ለሙሉ ፊልም ሊሆን የሚችል ሐሳብ ሁሉ ያለባቸው አሉና ለምሳሌ አብራር የሰራው ጦር ሜዳ ውስጥ ያሳለፈ ግን ደግሞ ያ ሁሉ ክብር ለሀገሩ የደከመ ሰውዬ ከዛ ከወጣ በኋላ ቻገር እንደማታቀው አይነት ድረስ ሌሎች ሰዎች የሚጫወቱባት ሆና ምናምን ሲያገኛቸው ይሄ ትልቅ ታሪክ የመሆን የሚችል ነው ተመራቂው ሞቶ ይመጣ ነፍሰ ጡሯ እንደ ስሜት እንደዚህ ዳርክ እንዴት ትንሽ ዳርክ ነገር ማለት ሰርች አላቀም እንደ ሁለቱ በጣም ከበደ በጣም ፈተነኝ ይለም አ በጣም ከበደ በተለይ እናትየው ይመጣሉ በኋላ ላይ ገመረቀው ማለት በቃ ፔን ነው በጣም ነፍሰ ጡሯ የሰራንበትም ወቅት ከባድ ነበር አዎ በጣም እነዚህ ትምህርት ከፍተኛ ትምህርት ተቋማት ላይ ተማሪዎች እርስ በርስ ግጭት የነበረበት ነገር ስለነበረ ከዛ ላይ ተነስተ የተሰራ ስለሆነ በጣም ይሳቀጥ በጣም ከሱን አሁን ሰው የሐዘኑን ፓርት እንዳያይ ተጠንቅቀም በጣም ተሰቃይቷል ዳርክ እንዳይወስደው አዎ እንዳይወስደው ሐዘኑ እንዳይዶሚኔት እንዳያደርግ እንዳይጫነው በጣም ከባድ ልፋት ነው የተደረገበት ከዛ ወተህኮ የቡና ሲናለችን ብዙ ጊዜ በጣም ይጫነናል የመጨረሻው እንትን ከዛ ስሜት መውጣት ምናምን በጣም ከባድ ነው እንደዛ ከስቶሪ ጋርስ ደሞ የሚያስገርሙ አክተሮች አሉ
متوت مثلا بتعم كذا بس يتجن بتعم ده مو ده خطية فكية من أنت نبرة ده فكية إبسود ده زي ساكن بتعلى استوس أنت ولا أكتر نبرة عند نبرة فوقت هاي من نبرة بقى نانك عامل فكين ودومو أو فكي لندها نثنى قريتا ستان ما تعفت ايش البتع بزال يدمو عبران رجم عامت سلسران مكباباتو سلال دوم ازاو من نادا براتشو نقروج ميامت اتشو نقروج يبلت اكفادر قوتال فكين بتعم بزي عقات عمي بتعم اكبروتين ما قلت اسود دالو دو تنستا وي دو لنقر تنستو بيدك من يعني كأنه متو؟ أو جن من دونه عندنا هون ستاي بتأم أبره بالسرعة شو وين مدمو أكمل لا شو مثل لا شو تتقمت على الفل هي أنت هي سرعة بيكتل سووا شيء يتحلت متأنو مالته دقمة بتتقمة شو دقمة بتأون مثلاً سون دقنا ليلا سو خونو بيمتى بيه ولا سبالة يا يو سون داي بلاش بتنجي تامين قدستي بهونا نقدر بتمت لك قدستي وي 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 بك عند سوينا بيرفورمانس سكر الأرجع بنيدش سكر الأرجع بنيدش يا قدستي بيرفورمانس بتاع ميجر من برا بتاع وي بتاع بتاع يكره بنيدش ليلا ما يهونا شو يكره نستاستو سال زي ما ت زي ما تري يطبقني كراكتر وا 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 تزكاي تنطبقان او انت بتام كبار انت سنت عينت سو اندال اهون زابير يهون من مثلا انكون توانا وسط ያለ سو ይሄን ማይ ፕሮዳክሽን ቀላል ስራ አይደለም አሁን እኔ ሶስት ቀን እንቅልፍ ላይ ወስደኝ ይችላል በጣም ይገርመኝ ያንተንም ባህሪ እንትን ስለ አላርሙ ልጅ ሶስት ይነሳሉ አራት ይነሳሉ ምናም ስትለኝ ለሰራው ያለ አክብሮት በቃ እንደዛ ነው አይ ዛሬ እኮ አይደለም የሚጀምረው አሁን ለምሳሌ ዛሬ ቀረጻ ካለ ትላንት ቀድመ መተኛት ቀድመ ዳያሎጎችን መጨረስ ስትተኛ ሰውየውን አስበው አብሮ አድሮ ጧት ስትነሳ እየቀለለ ነው የሚመጣው እንግዲህ ሩቅ ነው ሰፈሪ ታይሌ ጋርመንት እዚህ መምጣት ከዚህ እንደገና መሄድ አስበው ይሄን ረጅም መንገድ ምክንያት እንዳልሆን ምክንያቱም አንድ ሰው ከጎደለ ስራው አይሰራ እንዴ እንዳይሆን እንዳይበላሽ ቀድመ ትገኛለህ እኛ ተሰብስበን እየጠበቅን አይደል እንዴ ስልኩ አይሰራም ስልኩ አይሰራም ምን አይልም አረጋግጣል ታሜ አረ አረጋግጫለሁ እሺ ብሎኛል ማታ አውርተናል ተብለ አውርተናል እንደዚህ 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 ሰው ይሁን እናቀዋለን ስሙን አሁን መናገር አንፈልግም ግን በሰላም ከሆነ ልቦና ይስጣ አይደረግም ፈጽሞ አይደረግም አልችልም ማለት ይቻላል ወይስ ቁርጥ እኮ ቁርጥ አጠገባል ይባላል እኮ ቁርጥ ነገር አለ የመጣውስ ተክቶ ድንገት የመጣውስ ልጅ በቃ እንደው እግዚአብሔር ያክብርልና አጼ ማንዲላ በዚህ አጋጣሚ ማንዳ በጣም እናመሰግናለን መጥቶ በደንብ በቃ ስክት ደግሞ ስክት ይከልቡ ነው የሰራው በደንብ ቆንጆ ነበር በጣም እንግዲህ ምክንያት አለው አየህ አዎ ሁሉም ተስፋ አስቆራጭ አይሆን ሌላ ጋፋሪ ዞት የመጣው በረከት አለ ዘጠነኛው የጉማ የፊልም ሽልማት ላይ በመርጥ ተከታታይ ድራማ የወንድ ተዋናይ ዘርፍ ጌቶች ታጭቶ ነበርና አልያ ሸንፏል እስቲ ቆይ እኔና ተከማውራታችን በፊት አንድ ቪዲዮ አለ እሱን አይተን እንመለስና ቀጥለን ደሞ እኔ እና አንተ እናወራለን እሺ አሌክስ አሌክስ አለማየሁ ታደሰ እኔ እንደምኛ በብዙ ስም ነው መንጠራ እንዴት አርግ እንደምናገር አላቀምና በአጋፋሪ ስለተሸለምኩ በጣም ደስ ብሎኛል ጉማን ስለተሸለምኩ በጣም ደስ ብሎኛል አሌክስ ከሽልማቱ በላይ ነው የሚለው አልዬ እንኳን ደስ አለ በመሸለም በጣም ደስ ብሎኛል የሙያ አባታችን ከጀርባ ሆነን ብዙ ነገሮችን አስተምረናል ደስ ብሎኛል ባጋፋሪ ስለተሸለመ
አሌክሴ እንኳን ደስ አለ። እኛም እንደ አንካፋሪቲ እንኳን ደስ አለ። እንኳን ደስ አለ። ወጣለሁ። ያው በዛ ላይ ደግሞ እኔም ስላለበት አንካፋሪ ጋር ባንካፋሪ ስለሆነክ ያው እናት በጣም ደስ ብሎኛል። ያንን ሁሉም ጊዜ ስታይ ማለት ነው ላይ ካንካፋሪ ስለሆነ ሰዎችን ታስታውሳለህ። በዛ ውስጥ መስላለሁ። እንደ ማርኩስ ደስታይ ማለት ስለነ ካንስ ብለናል። ምንም ነገር የሚያንስ ነገር የለም። ትላልቅ ነገሮችን እንደምትበላ ዘመንን በሙሉ በዋንጫና በስኬት እንደ መታሳለፍ በእርግጠኛ ነን። ሁሉ ጊዜ ሰውን የምታግዘውን ነገር ከዚያ ለተረሙ አሳደገ እንደማይክ ሁለተኛ ነገር ሌላ ስንገኛት መጀመሪያ ያሳየ የሚናገር እጠብቃለሁ ይወዳል። እና ደግሞ የአጋፋሪው ክሩ ስለሆንኩኝ እኔ በጣም እድለኛ ነኝ። በጣም ደስ ብሎኛል። እና ደግሞ ለሚገባው ሰው ነው ሽልማቱን የተሰጠው ብዬ አስቤያለሁ። ምክንያቱም አይቻቸዋለሁ ስራዎቹን። እና እንኳን ደስ አለ ማለት ፈልጋለሁ። እንኳን ደስ አለክ አሌክስ፣ እንኳን ደስ አለክ፣ እንኳን ደስ ያለ አብሬ ስለሰራው የዚህ ክሩ አባል ሆኜ አንድ ቤተሰብ ሆነ አጋፋሪ የሚባል አንድ ቆንጆ ስራ ስሙ ተነሱ። አንተ ስለተሸለምክ ክሩ ስለተሸለመ የእውነት እግዚአብሔር የተመሰገነ ይሁን። በጣም በጣም ደስተኛ ነኝ። የእውነት በጣም ደስ ብሎኛል። እግዚአብሔር ከዚህ በላይ ሞገሱን ይስጥክ። እንግዲህ እዚህ አብረን በሰራ ነው አጋፋሪ ፊልም ላይ የአመቱ ምርጥ ተዋናይ ሆነ በመሸለምህ ከልብ ደስ ብሎኛል። እንኳን ደስ ያለህ አሌክስ። ወደፊትም ብዙ ሽልማቶችን ከአንተ ጠብቃለሁ። እንግዲህ ሌላ ምን የለም፣ ፈጣሪ እድሜን ያርዝመው፣ ከከፍታ አትውረድብን። ወዳጄ፣ ዳይሬክተሪ፣ አስተማሪ ክብሬ ሁልጊዜ ለአንተ ነው። እንኳን ደስ አለ በመሸለም። በጣም ደስ ብሎኛል አሌክሶ፣ ይገባሃል። ወደፊትም እየተሸለምክ እንደምትኖረው እርግጠኛ ነኝ። በአጋፋሪ በመሸለም ደግሞ ልዩ ደስታ የሆነ ተሰምቶኛል። አሌክሶ በድጋሚ እንኳን ደስ አለ። በጣም ወዳለሁ፣ በጣም አከብርሃለሁ። ዙራዬ እንኳን ደስ አለ። አንተን አብረው የምሰራው አልዬ በመሸለሙ እኛም ኮርተናል። ስላኮራህን በጣም አመሰግናለሁ። በጣም ወዳለሁ አልዬ። የጉማ ሽልማት ስለወሰድክ በጣም ደስ ብሎኛል መምህሬ። በዚህ ስራ ብቻ ባገኘህም በጣም ወድህ ማከብር ባለሙያነህ። በቀጠሮ ሌሎች ስራዎች እንደማገኘ ተስፋ አደርጋለሁ። ይገባሃል። እንኳን ደስ አለ። ተናግሬያለሁ፣ ሽልማቱም ላይ ተናግሬያለሁ። እንግዲህ አንተን ጨምሮ እነኚህም ምርጥ ባለሙያዎች ሌሎችንም ጨምሮ እነሱ ገፍተው ወደ ሽልማቱ ብቅ ያሉኝ እና የሽልማቱ ጊዜ ተናግሬያለሁ። ይሄ ሽልማት የኔ ብቻ አይደለም፣ ምክንያቱም እኔ ብቻ የምሰራው ነገር የለም እና በጣም ደስ ብሎኛል። የሁላችንም ሽልማት ነው። ለሰጣችሁኝ ፍቅር፣ አክብሮት፣ መልካም ምኞት ሁሉ እጅግ በጣም አድርጌ አመሰግናለሁ። አብረን በነበርንበት ጊዜ ሁሉ እኔ እግዚአብሔር በጣም ነው የሚወደኝ። መልካም መልካም ሰዎችን ይሰጠኛልና ገና ከዚህ በላይ ይሰራል። እግዚአብሔር የተመሰገነ ነው። በቃ የኔም ሽልማት ነው። እንዳለሁበት በደንብ ነው የሚሰማኝ። የሆነ አስተዋጽኦ እንዳለኝ ይገባኛል። ብዙ እንትን ባያስፈልግ ምንም ጥያቄ የለውም። ይሄ ሙያ ለብቻ የሚሆን አይደለም። እንኳን ደስ አለ ያንሳል። ባለፈውም እንዳልኩ
مشلم مشلم زين بلو كسره كله عنده سرعة نو مين مسلو مشلم يانسهل بطعم ريكوجنيشن نو مل سرعه سرعه كلا على دلهم رجيم زمان نو نارمو ميجر مكفته نو دمو كفته نو ميسدن قو مل عندنا سرعه كفه بل عندنا سرعه لازم بلا ورد ماله ثال يانته ميجر ممتنو مل كفته بل نو متنصافه فورنا بقى هون دمو كفه على سبال دمو بليلة سرعة دمو ياس قرم كنو متمتعو منعملنا مكوان دسالة بطعم مكوان دسالة ني دمو بطعم نو دسالة بطعم نوري نوري دا بايزو يا أليكس ياسي شهل لما قلوني اهو الان اهو ولتنو تلك متعدل لكزيابير متعرشين يسامرو اهو نجدي هون ايتان دون نجدي قوادنيو تشاچن تجمعري على في النات نو ميامدو كزيبالاي كزيبالاي نو هينو بقى ميغفا عبر يسرر هاو نگر سوزند درسو مرتع دس بلوه بسرر هاو سرا لش اللي مات مبقات دمو بقى يتليه نگر نو نا فلونم كلات شونم نو بتعب ما مسجنو هين الدل لستن لمدهان يعلم كبر مسكانا يبو آمين بتعب نو دس هالي جيك بتعب ما مسجنا لو تاميم بتعب نو ما مسجنو هيك اللال سرا دلم اندزيها يتشوالو بيه هلوم باللو بات زيوست يعلو تم يلي لو تم بيكرسوم بايكرسوم بيالو بات دس سندمي لاتشو بتعب مرقط انياني مكنياتو اللو بات زيوست عشارة تشوالة ولكن نجين سب سبوا ده من دزدي تشاينات مسكرين أهوني ليلاو لني أسرن يا عمانو ماله ليلا شيل اللي ما أدنو بتأمنو ما مسكينو جيك بتأم مسكينالو thank you بتأم تام نعم مسكينالو ليشلو تاي تاي كان دزدي تشاينات منا قال لا نعم لازم أقفيه ولا ترى لا بتأم دسيلا زي أبي راكورلي تامرة تعبنا ما ترساشون تونو تشار أنا كان تقالي لا ليو ميارقوم مثلا كلي لا سووش قاس أورا مينا غرني كأليكس قاس صار improvisation ونديت تشلو على ليو مير even stage لا بق أنشلو أليكس بق جانا على جاني وانا نجري لا لولا ساق أشنا كافنا يا يهونا شاكتر ما ديالوغو ألكو السوق هالبت مكاري جاسكو تدرس بس هاكين ما يزال شالكم عارف بقى يالكم يا طاطا عارف إنه زورو يا مومنت رزمة بتنا يوني ونو نجروش ماله نبرة بتالي سالكنا سكوتا عالم ده سهل زي عقده هون يالو عند مرة ثو عند تلج متى عالم تنو لينا دولة اللي تالك لجو دولة لا تالنا دولة ألقاله هني ما تانو ألقاله هني يانا ببكون دولة